ጌታዊ ጡቴ እንዳይቆረጥ ጡቴ እንዳይቆረጥ ድገምስቲ ጌታዊ ጡቴ እንዳይቆረጥ ናይ ቶሎ ብለሽ ጌታ ሰይ ይገባሃል አቤ ያዥ እንደዚህ ጌታዊ በስቲ ጌታዊ ድገምስቲ ጌታዊ ድገምስቲ ጌታዊ አንድ ሁለት ሶስት አራት አምስት ስድስት ሰባት ንግግርን ሲጨርስ ሰላምሽ ይጸናል አሜን ያዥ እንደዚህ ነገ ቼክ አድርገሽ ማክሰኞ እዚህ ቦታ እንገናኛለን የለብሽ ብቻ አረልልታ ሄይ ይገባሃልልታ አልሸበር አልፈራው ያጠዳተ ከቦት የለም እሳቱ አንተ ቆም እስቲ ቶሎ ቆማ አንተ ቆም ራስህ ጌታ ሆይ እባክህ የቤቴ ነገር የቤቴ ነገር እባክህ የልጄ ነገር የልጄ በተለይ በተለይ የሳሮን ነገር የሳሮን ነገር የሳሮን ናና ቶሎ ብለ ሰባጂ የኔ ዳኛ ሰው ሲረሳ አሰብገኛ አራስተባጂ ኢየሱስ ጌታ ነው እኔ በዚህ ጉባኤ ምን ነው ጌታ የሚያሳየኝ ያው በጌታ ፍል የብዙዎቻችሁ ጉንደ ቲክ ቲክ አሜን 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 ቲክ አሜን ኢየሱስ ጌታ ነው አሜን የማይደገም ትምህርት እናገራለሁ አሜን ከዛሬ ማታ ጀምሮ ስር ነቀል ለውጥ ይሆናል አሜን ስር ነቀል ለውጥ ይሆናል አሜን እንድናመተ እርግጠኛ ሆነ ከሰሞ አዋጅ አለ እርግጠኛ ሆኜ ልንገር በጌታ ፍቶኛ ነው የምናገረው እጅ እነሱ እንዳሉ አይቆረጥም አሜን ጉባኤ ቆሞ ለጌታ ክብር ቢያመጣ አራራይታ ይገባሃል ልብታ ጭዋት ለጌታ መሸነጋትልም አንተ ስትሰራ ጨለማ አይዝህም ኢየሱስ የኔ ጀግና መሸነጋትልም አንተ ስትሰራ ጨለማ አይዝህም ጨብጨባ ለጌታ ለቆልኛል ከአርያም መንፈሱን አፈሰሰው ጌታዬ ቀባቶን ለቆልኛል ከአርያም መንፈሱን አፈሰሰው አባቴ ቀባቶን አፈሰሰው ጌታዬ ቀባቶን አፈሰሰው ጌታዬ ቀባቶን አፈሰሰው ጌታዬ ቀባቶን ጨብጨባ ለጌታ ሰወደቀ ላደሳኝ ለሚደግፈኝ ስለድንቁ ጌታ የምለው አለኝ ተመስገን ተመስገን ይበላ አደበቴ በየዋው ጌታ ተጎብቶረ ልዘምር ላመስግን ተወኝ ውለታ አለብን ልመስግን ልዘምር ሃሌሉያ አጥንት ቦታ ለቆ ቆስሎ ደምቶ መግላ ያለው የተብራሽ ጉዳይ ያለው እኔ ጌታ ግን የሚያሳየ ነው መጸለይልክ አባት እግዚአብሔር ሆይ አጥንቶቹ ይፈወሱ አሜን አጥንቶቹ ይፈወሱ አሜን ይሁን ደምና መግሉ ወደ መልካም ሲቀየር ያለው ሲቀየር ያለው ሲቀየር ያለው ሲለወጣ ያለው ሙሉ ፈውስ ይሆናል አሜን ሄድና ነገ ሄደ ቼክ አድርገ ከሁለት ቀን በኋላ እዚህ ተመሰክራለሁ ቻው አረ ለሰለ ጌታ ይገባሃልልታ ያሻገረ ጌታ ያንዴ ትናንትም ያንዴ ትናንትም ያንዴ ትናንትም አንሰነ ኢየሱስ አይደለም ኢየሱስ አንደ ቆም እስቲ አፋር ምን አለ አፋር ከልል ይዛ ቢሾፍቱ ምን አለ ሰርቻለሁ ሾኔ ምን አለ ቤተሰብ አለ ኩሳ ምን ነው አባቴ ነው አይና ለምስ በላቾስ ወንድሜ ነው አለምቱስ ና ቶሎ ብለ ሰው የረሳኝን አስታወስ ከፈር ከትቢያ ያነሳህ እኔም ስላየው ክንድህን ጌታ ፈዋሽ ልንምን እኔም ስላየው እጅህን እጆ ከሚበሉና ተናገሩ ከነጋሴ ሰው የረሳኝን አስታወስ ከፈር ከትቢያ ያነሳህ ከዚህ ተነሳው አረብ አገር ገባው አልተመቻትም ያማታል
ተሰቃያለች በጌታ መንፈስ ደረስኩ አለኝ ጌታ ከሁለ ደቂቃ በኋላ አይደለም ለከዚህ ሳጀምሩ አለምቱ ተፈውሳለች አሜን ከዚህ ተነሳው ሾኖ ይገባው እናትን አየው ማጽን አየው ካንሰር አየው በጣም ያማታል ከ15 ሰከንድ በኋላ ደውለ ሲጠይቅ እናቴ 100% ተፈውሳለች ወይ ጩኸት ነገታ ይገባሃል እንልታ አሜን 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 በስታ ሰምታል ያንተ ስራ ምንድነው? ፌደራል ፖሊስ። ፌደራል ፖሊስ ነህ? ይገባሃል ልጅታ። አሰይ! ሃሌሉያ። እዚህ ቦታ ያቆመ ጌታ ነው ምልክ ደሜ ተቀይሯል። አሜን። በስታ ተነስተዋል። አሜን። ከዚህ ቼክ አድርገ። አሜን። አንድ በስታ የለም። አሜን። አንተን ተፈውሳል። እናይ ተፈውሳለች። እዚ ተፈውሳለች። መርከም ተዘብራል። በላቸው መርከም ቤቲ መርከም ለሰባት ሰዎች ፈውስ ሆኗል። አሜን። ጥዋት ወደከርከኛል። ማንም ሳይኖር ከጎኔ ምድረ በዳ ላይ ሆነን ተበሳነ ሰንሰለኝ ያጫወት ከኛለ ማንም ሳይኖር ከጎኔ ምድረ በዳ ላይ ሆነን ተበሳነ ሰንሰለኝ እንደገና ጆቻችን ከፈርብና እንደገና ጌታ በርቆ የሸኘው ሰው መሃል መድገን ላይ ባንደው ያስር አንሷነ ኢየሱስ አይልም ኢየሱስ አንድ ኢየሱስ ሁለት ኢየሱስ እንዲህ ይሆናል ዛሬ ያያችሁን ግብጻውያን ለዘላለም አታዩአችሁም አሜን ያስጨነቃችሁን አታዩም አሜን ያስለቀሳችሁን አታዩም አሜን አቅማችሁ አይበላም አሜን ጉልበታችሁ አይበላም አሜን ታሪካችሁ ይቀየራል አሜን ዛሬ ማታ የምትጀምር ክብር አለ የሚሆን የምስራች አለ አረ ነገር ይቀየራል አንቺ ይመኙሻል ነሽ ይመኙሻል ይመኙሻል ተለብያብ ናይ ተለብሰ ደስ ያለለ ጌታ እንደገና የደከርከኛል ማንም ሳይኖር ከጎኔ ምድረ በዳ ላይ ሆነን ተበሳነ ሰንሰለኝ ልጨምር እንጂ እኔም እንዲህ ልበ ሸክሜን ከላይ ላረግ እንድይ ገለ ሐኪሞች ተናግረው አይደለም ጣፊያ ልክ አይደለም ጉበት ልክ አይደለም ሳምባ ያለው ሐሞት በዚህ ሰዓት በኃይል ሲያፈስ ነው ማየው ካንሰር ሰምተሃል በህክምና አይቻልም አለ አንተ በየቦታ ሐኪም ቤት ዞረ በሐኪም ቤት አይቻልም ያለው አዋጅ እዚህ ቦታ ያቆመ ጌታ ነው ምልክ ሶ ይሄን ኮቲ እንደሚያወልቅ እንልካ አሰይ ይገባሃል እንልካ ይፈውሳል ሲባል ሰማውና ፈጠኝ ከቤቱ መጣውና ቃልን አድርግ ብሎ ትዛዝ ሲያሰኝ የመዳኔን መንገድ ሲጠቁመኝ አላድርጎም አባዳና ፈርፋ አላድርጎም ወደ ሰለጠፋ አባዳና ፈርፋ አላድርጎም እጆቻችሁን ከፍ አድርጉና ተናገሩ እስኪ አልቻልኩትም ብሎ አልጻፍም መሸኛ ኢየሱስ ብቻ ነው የፈውሴ መገኛ ከፍ አድርጉና ከኔ ጋር አልቻልኩትም ብሎ አልጻፍም መሸኛ አንድ ቁጭ ብለህ እስኪ ና ከነስ ጉባኤ አንዴ ኢየሱስ አይልም አሁን እኮ የምጸልየው ልክ ይሄን እየሰማችሁ ነው ይያው ጌታ ነው ማለት ጉበት ሳምባ ጨጓራ ጣፊያ ኩላሊት ካንሰሩ
ከአስተ ደቂቃ በኋላ ቢፎጎስ ትንብቱ ልክ አይደለም። እየሰማው ያለውኮ ይሄ ጉባኤ ሁሉ ሐኪም ቢሆን ዶክተር ቢሆን የሱስ ጉዳይ በሕክምና አይቻለም። የምናመልከው አምላክ ግን ሁሉ ይችላል። አሜን። ከላይ ከጸጉሩ ጀምሮ እስከ እግሩ ጫፍ ድረስ አሜን። ሙሉ ማንነት አሜን። ተጨማሪ ሕክምና ሳያስፈልግ አሜን። ሂድና ቼክ አርግ፣ በሽታ የለብህም። እልልታ ይባለ መድኃኒት መድኃኒተኛ ባለ መድኃኒት መድኃኒት ከፍ አርግና ሲ ባለ መድኃኒት መድኃኒተኛ ባለ መድኃኒት መድኃኒት አልቻልኩትም ብሎ አልጻፈም መሸኛ ኢየሱስ ብቻ ነው የፈውሴ መገኛ። ጨብጨባ ለጌታ ባለ መድኃኒት መድኃኒተኛ ባለ መድኃኒት መድኃኒተኛ አው አው ባለ መድኃኒት መድኃኒተኛ ባለ መድኃኒት መድኃኒተኛ የኔ ኢየሱስ ነው የታለ መድኃኒት አነሳነ ኢየሱስ አይል ኢየሱስ ድገምስቲ ኢየሱስ ሁለት ሶስት ቦታ ሄደ ቼክ አድርገ የክምና ወጣት ይዘ ጊዜ ካለ የዛሬ ሳምንት ጊዜ ከለ የዛሬ መሰ ጤና ተመቸ ሰይ ይገባሃል ለልታ ኪበሪ ኪበሪ ኪበረልታ ጨብጨባን ጨብሩ ንገስ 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 ነጠላ የለበሰች እናት እኚህ እናት ማማ እንዴት ነሽ አይዞሽ ጌታ አይዞሽ ልሻን ያበደ ልጅ አለሽ ስሙ ጆርጅ ነው አለዚ ሀምጆ ወርዚው እልልታ ደስ ያለ ለጌታ እሰይ ይገባሃል እልልታ አንተን ካገኘ ሰው ምን ይሆናል ደስ ምን ይሆናል ደስ ያለ እልልታ ጨብጨባ ለጌታ አንተን ከያዘ ሰው ምን ይሆናል ምን ይሆናል ሄ ምን ይሆናል እሰይ የልቤ ማረፊያን የማምለጫለት እኮራብሃለሁ ኢየሱስ ወዳጄ የልቤ ማረፊያን የማምለጫለት እኮራብሃለሁ ጨብጨባ ለጌታ አንተን ካገኘ ሰው ምን ይሆናል ምን ይሆናል ምን ይሆናል አንተን የያዘ ሰው ምን ይሆናል ምን ይሆናል ደስ ያለ በልታ ጌታ ይባርክ የልቤ ማረፊያን የማምለጫነት እኮራብሃለሁ ኢየሱስ መድኃኒት የልቤ ማረፊያን የማምለጫነት እኮራብሃ እጆቻችሁን ከፍ አድርጉና ሲ እስራት ተንፈት ቀንበሬ ሰብ ያስነቀሰ ጠላት እግሬ ሰርጠለ ዛሬማ ቀናንኩኝ ይኸው በኢየሱስ ዘላለም ልግ እልልታ ጭብጨባ ሰይ እስራት ተንፈት ቀንበሬ ሰብ ያስነቀሰ ጠላት እግሬ ሰርጠለ ዛሬማ በኔ ቦታ ላይ ቁጭ በል እዛ ቁጭ በል አለርታ ጭብጨባ ለጌታ ከበር ሃሌሉያ ጌታ መልካም አይደለ መልካም እህ ልጅ መልኩ እንደምታዩ ነው ስጋ እንደምታዩ ነው ከሱ በላይ እዚህ ጋቢና ላይ ቁጭ ያላችሁ ቆንጆ ቆንጆ ሰዎች አላችሁ ጌታ ግን ምን አይዞሽ ልጅ ልጅሽ ጆርጂ ፈወሳል አሜን ለጌታ እልልታ ጭብጨባለሁ ሷለ ወይ እሰይ ይገባሃል እልልታ ጭብጨባ ለጌታ ሲ አሃ
ሰይ እንኳንስ ምረህ ቀርቶልኛ በሳ ቀርቶልኛ በሳ አንየስ ምስጋናዬ መንግዜ ማረሳ መንግዜ ማረሳ ምረት በኔ ላይ ጠንክራለችና ጠንክራለችና ኃይል ታድሶልኝ ቆምኩኝ እንደገና ጨብጨባ ለጌታሲ እጅግ የሚራራ አምላክ ነውና የሚያ ዛሬ ብቻ በዚህ መከራ ይዤ መጣሁ እንጂ ለአምስት ዓመት ያበደ የታሰረ ቁጭ ለሶናለች የአምስት ዓመት ለአምስት ዓመት ያበደ ለአምስት ዓመት ያበደ አምስት ሰከንድ ፈውስ አሜን አምስት ሰከንድ አሜን ሙሉ ፈውስ አሜን ሙሉ ጤና አሜን ሙሉ ፈውስ አሜን ይሄ ልጅ ገና ይዘምራል አሜን ገና ይሰብካል አሜን ገና ይበቀላል አሜን ገና ያገለግላል አሜን ኢየሱስ ጌታ ነው አሜን ከዚህ ማታ ጀምሮ ጨለማ መትቻለሁ መንፈስ መትቻለሁ አሜን እሺ እኔ በልሲ ሰላም በለኝ እንዴት ነህ ደህና ሰላም በለኝ እስቲ አሜን ገና ኮኒ ጌታ ሲያሳይ መንፈሱ ተመትቷል yes አሁን ይሄን ሰውዮ ገና ታጌ የማመጣው ፎስ የለም ያለቀው ነው ጌታ ተናገረ አሜን አሜን ገና ስሙ ሲጠራ መንፈሱ ተመትቷል አሜን ሙሉ ጤና ሙሉ ሰላም አሜን ማሜ ልክ የዛሬ ሳምንት ሻወር ገብታ ሻወር ገብቶ የሚያምር ቆንጆ ልጅ ይዘሽ እዚህ ቦታ እንገናኛለን ቻው ወልርተኑ ደስ ያለ ጌታ እሰይ እንልታ ጭብጨባ ለጌታ አሰበሽ የኔ ዳኛ ሰው ሲረሳ አሰብገኛ አራሰበሽ የኔ ዳኛ